ጸጉርና ሰላም ስታጣው ነው መጣቀው እሺ ፐርናቂ ነው እሺ በጣም አሪፍ ያችንም ያምረኛል ካላየው ጣያቸው በቃ ማዬ ምንም ማያረጉልሽም እንዳለ ጣያቸው በቃ እንዳል ይሄ ሁለት ገልቶች ጋር ነው ተበደብኩት ቃልም ትባላለች እሷ ውሃ እንኳን ያረባታል አይደለም ምግብ ልትሰራ ሲሰራ ሙዚቃ ሲሚንቶ ቢያስፈልገው እያሮሩ መሳቅ አስለምደሽኛ ሙዚቃ ዲባኒ ሰላም ሰላም የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች ዋዲቶም ነኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ እንዴት ናችሁልኝ ሁሉ ሰላም ሁሉ ፒስ እኔ በጣም ደህና ነኝ እዚህ ጋር እንግዲህ እንደምትመለከቱት ፕሌይ በተናችን መጥቶ ተቀብለናል ከዚህ ፊት አንድ ቪዲዮ ሰርቼ ነበር ፕሌይ በተናችንን አምቦክስ ሳደርግ ቪዲዮውን ያላያችሁ ሰዎች ገብታችሁ በጣም ደስ ብሎኛል እንግዲህ ፕሌይ በተናችን መጥቷል ይሆነው በእናንተ ነው በጣም ደስ ብሎኛል የቪዲዮ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ እንዲሁም ኢንዲስክሪን ላይ አለ ይሄን ቪዲዮ አይታችሁ ስትጨርሱ ገብታችሁ መመልከት ትችላላችሁ ዛሬም እንግዲህ እናንተን ዘና ፈታ ለማድረግ ከች ከተፈ ብያለሁ መሳቅ ከፈለጋችሁ ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ ሁላችሁም ቪዲዮውን እስከመጨረሻ ተመልከቱት የዛሬው ቪዲዮ ከመጀመራችሁ በፊት እንግዲህ ላይክ እንድታደርጉ ጠይቃችኋለሁ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ማድረጋችሁ እናንተም እንዳትረሱ በማንኛውም ሶሻል ሚዲያ ሐሳብ አስተያየታችሁን መስጠት ትችላላችሁ @ydtom ዩዘር ኔም ነው ቲክታክ ላይም እንዲሰራ ምትፈልጉት እናንተ ያያችሁት ቪዲዮ ካለ ሜንሽን አድርጉኝ ኮሜንት ላይ @ydtom ብላችሁ ጽፋችሁ እንዲሁም ኢንስታግራም አካውንቴን ፎሎ አድርጉ እዛ ላይ ሜሴጅ መልእክት መላክ ትችላላችሁ ቪዲዮዎች ዛ ላይ መላክ ትችላላችሁ የኢንስታግራም አካውንቴም ስም @ydtom ነው @ydtom ነው እዛ ላይ ላኩል የዛሬውን ቪዲዮ ተጋበዙልኝ መልካም ቆይታ ይመቻችሁ በእንግሊዘኛ ነው የምጠይቀው first of all how old are you fine thank you ግዘኛ እንግዲህ በመስኮት ስትማር ነው እንደዚህ በመስኮት ጸጉርና ሰላም ስታጣው ነው መጣቀው ወጣት ሆነ ራስ በራስ ስትሆን አሸጋሪ ነገር ሰዎች የነገርካቸው እድሜ አይቀበሉት በተንሹ 4 ወይም 5 አመት ይጨምሩባል ወነት ለመናገር አይደብረኝ የሚደብረኝ ታክሲ ላይ ፋዘር ለጠጋለው ትሉ ነው ፋዘር ለጠጋለው ምርጣውራ ወጣት ነኝ ጃኒ ዚታሪ ኩላር ግሽቡ ጃኒ ዚታሪ ኩላር ግሽቡ የቶ ሳሪ ቡራኒ ሄ ታዛ ታዛ ክሊ ክሊ ሄ አሙስከ ዲባኒ ሄ አንድ ፊልም ነው ተወዱ እንግዲህ ለእናንተ ማስተዋወሻነት ነው ምን ሆነ ነው ደሞ አት ያከበደ ነው በዛ በዘነዘናችሁ በኩርኩም አይመታኝ መሰለኝ ምን አርገው ነው ያቺ በመዋጮ የገዛት መኪናዋና ስደገፍበት ለምን ተደገፍክ ብሎ አሃ በል በቃ ናግባ አሁን እሺ እንዳይመጣ ድጋሚ ያቺ ክብሪት የሆነች መኪናውንማ ሳላደቀለ ወዴትም አልገባ እኔ አገባኝ ጓደኛ ከሴት ልጅ ምንዋን ያደንቃል መከመጫ በጣም ይወዳል ተረታስሉበት አይ እርግጠኛ ነኝ ይላል መከመጫ እናንተ ወጣቶች የተጠየቁት ጓደኛ ከሴት ልጅ ምንዋን ያደንቃል አሚ መከመጫ እሺ ፐርናቂ ነው ሽበታማሪ እቺንም ይለኛል ያቺንም ያምረኛል ካላየው ያመኛል ማየት አመሎኑ አይኔ ያስጠልቆኛል አይኮፈኔ ፋመኔ
كفو عمل كفو عمل لولا راسو منك توش نو انشي يا سيت لج مكه مچا ودالو يالا تاغوي دش كوتش بلاش تنستش ليلا تاريخه انشي غانو طفاتو انشي غان يوردي يوردي اها بيسناچو لينا علن طياقي نبرني ماشي بيمول علاچو ماشي بيساكالاچو مبلات ما يسلچاچو نغير مندو بيمول علا ارغطنيا نين برجر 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 جاوشي ارستو ما اسمع نو اشي بالي شكلها طرس منا وي وي علي منو مندنو انت انا مندنو متودوت مبلات دي اكوم نو اكوم دي اكوم كمغب بفيت ببلو كمغب وانا بتبلو ما يسلكش نغير بيو اكوم مبلات قال بتبلو مبلات بقى مبلات بقى سامنت بدرتك قدر مبلات اي بلج ابسو شطاو ودي مولالي يا مجمرا اكوم ما شطاو وي دولتو زاس لمايدرس ازي غار تهوننا ازينياو غار دولتو سارا تاسبي لمورادي اينو تقراربي نغر لا اندال تنش اندمتبلطاي دا ايتوبيا حزب تنش امبيو بدمي هاي بتمرت لو بلط ني اسمو بدمي سلامي بلطاي اندزي سدبن منامن الفرا مرغمانن نو اتا ኢትዮጵያስ ቅርስ ተፍቷል ብላችሁ ፕሮፖጋንዳ መታወሩ ሰዎች አጠፋ ኑኛ ቤት እኔ ሳልኖር ብዙ ታሪክ አለው ማ የተበስቷልኩ ተበስቷል ይገርጋዳሳ አልቋል እዛስ ምንም አያረግም ታዩ ማ የታዩ አቃሎ እንስ ተቀቢ ከአዲስ አበባ ሰንዳፋ እንደሚሸጥ አቃሎ እዛስ ምንም አያረግም ለማጣቁት ቦርሳ ነው እሺ ማ የታዩ ይሄን ነገር 2000 ላይ ኩሩስ ጦታ የተሰጠሽ አ 2000 ስንት ነን ከርስ ቆል ተፈምኛ ቢነ ይሻማ ማን ይፈሽው አሁን ይሻማ ነው ከጥንት ጀምሮ መብራት እንደሚጠፋ የኛ ቤት መስክር ነው መቼ ተበርቶ መቼ ተቀልጦ እንዲ እንደተቀመጠ ግዜር ነው የሚያቀው ታያቸው በቃ ማዬ ምንም ማያረጉልሽም እንዳለ ታያቸው በቃ እንዳል ሰበረው መጣች ለማዘረ ቀርሷን ነክታል አትፈታም በተለይ አሁን የሰበረው ሳህን እኮ ይሄ ለበዓል ሚወጣ እንግዳ ሲመጣ ሚወጣው ሳህን እኮ ነው አለቀለ ብራዘር እስኪያውን የምን ይሉታል እንዴ ጋንጃ በልባንጃ ነው እንደዚህ ዝናብ እየዘነበ እንግዲህ መኪናው ውሃ ያጠጣ ነው ማይ አይ ሚን አስፋልቱ ላይ ውሃ እየደፋ ፀሐይ የሌለ ወጥቶ አቧራው አላስኪድ አላስቆም ሲለነ የዛኔ መተ እንደዚህ ውሃ ብደፋ ምን አለ አሁን ግን በዝናብ ሰዓት ይሄን የሚያክል መኪና ይዘ ውሃ አስፋልት ላይ በዝናብ ሰዓት እየረጨት ይላል አራተው አራተው አንየስ ሜዲየ ነው ባህር ተሻግሬ ላስፍዬ መሸሻ ላመጣ ጎፈሬ ያረጋል ብለሽ ኩፍያ ባርኔጣ ያረጋል ብለሽ ኩፍያ ባርኔጣ እንዲሁ አምርበታል ያስፍዬ መላጣ ወይኔ ያስፋ ለጮቾን ኤልፉዬ ትምህርት ቤት አትሄድም ወይ? አሬቲ ለምን? ለታባዳው ማንከለከለ ለለተ እህትክም ምን አረካት? በቃ ምን ምንዋን? እዝጃን ከእጇ ምን አገኘ? ቀለበት ቀለበቱን ለማን ሰጠ? አረረ አሮጊት ምን ሰጠች? ሲራሮ ሲራሮን ምን አረከው? አመመረ እሱ ወዴት ሄደ? ወራራይ ከሰማይ ምን አገኘ? ወተት ወተቱን ምን አረከው? ጣጣው እኔ ምልሽ እኔ ቆንጆ ወይ ወደፊት ግን ምን አይነት ባል እንደሆነልሽ ነው የምትፈልጊው? ማያመሽ ማይጣጣ ጭቅጭቅ የሚባል ነገር ያለው ሳመይ ሳድር ምንም ማይናገረኝ በቃ ጠይሮ ልብ ያለው ኳስ የሚባል ነገር ማይወድ እ
እና ወንድ ልጅ ማሞላት ያለበትን ሁሉ ነገር ወስደሽበት አንዱን እንኳን ሳትይለት ራን ራን ቀድም የታክሲ ግፊያ ላይ 3500 ብር ከኪሴ ያረከኝ ሌባ ምናልባት ይሄ ቪዲዮ አንተ ጋር ከደረሰ በቃ ኔ በርግጠኝነት ምንም አታረግበትም ከጀለሶች ጋር ወይ በትቀመበት ሽሻ በትነፋበት ምናምን ነው ምንም አይነት ቁም ነገር አትሰራበትም ግማሹን እንኳን መደስልኝ እኔ ቀዳሚ ልጠጣበት ነው አኔ ምን ቁም ነገር ሊያወራ ወይ ቤተሰብ ቸግሮኛል የቤት ኪራይ ለምግብ ይላርሰል ቀዳሚ ልጠጣበት ነው እንኳን ሰረቀ ሙዚቃ ማለት ላንተ ምን ማለት ነው ሲሰራ ሙዚቃ ሲሚንቶ ቢያስፈልገው ግንባታ ላይ ያለ ሰው ኡጭ ብለናኒ አውሲ ጋባቤታቺ እንዴት ነው ቁጭ ብለናኒ ምንድነው ሮባ ያልከን ያለው ሲሚንቶ ሚሰራው ሰው ዘፈን ሙዚቃ ምንድነው ያገናኘው እኔ ግራ ነኝ ገባኝ ሁለት ሺህ አመት ነው ያለው ነው እንግዲህ ፋዘር ከተወለድ እድሜ ስንት ነው ያንተ ሁለሺ ምንልክ ተወልጣን ነው ምንልክ ዘም ነበር የትናንት ነው በነ ዑመር በነ ሐምዛ እኔ ጦርነት ውስጥ ነበር ወረበር ካዋ ወረበር ቁርአን ጋድ ላይ ነበር አላሁ አክበር አላሁ አክበር አረፋዘር ተቡ 2000 አመቴ ነው ይያሉ ነው ሚኒሊክ ትንሽ ልጅ ነበር ያው እኔ ትልቅ ሰው ሚኒሊክ ትንሽ ልጅ ነበር በጣም የቆዩ ጦርነቶች ላይ አለው ይያሉ ነው ፋዘር ይሄ ነገር ተጋባኩ አያችሁ አይደል ከወጣቱ ማብረሰብ ወደ ጎልማሳው ከጎልማሳው ደግሞ እድሜ ወደ ገፉ ሰዎችም እየተጋባ ነው እያሎሩ መሳቅ አስለምደሽኛል ዛሬ አልቋል ትግስቴ መሄድ ይሻለኛል አገር ሰላም ይሁን የኔ ላጎራዴ ጎራዴ አረጋ አገር ሰላም ይሁን የኔ ላጎራዴ ጤና ይስጠኝ እንጂ አላጣም ፈልጌ ጉራጌ እንግዲህ ጎራዴ ነው አልሰወች እስቲ ወደ ቀጣይ ቪዲዮ እንለፍ አያስ በነዳ ለአያም ታርጋ ወጣለት ለአያም ታርጋ እና ካሳለፍኳቸው የሴተኛ አዳሪ ህይወት ሳሳለፍ ካሳለፍኳቸው ሰዎች ውስጥ የወደድኳቸው ሰዎች የሳውዲ ሰዎችን ነው ብየሻለሁ ለምንድን ነው ለምሳሌ እንግዲህ ሽቶ ውስጥ ቀቢያውን የምትመርጨው ቴስት ይኖርሻል አይደለ እኔ አሁን እንደዛ ነው ከተጠቀምኳቸው ሰዎች እኔን ከተንከባከቡኝ ሰዎች የመረጥኳቸው አረቦችን ለምንድን ነው ብትይኝ እኔ ራሴ የሆነ ሌላ ሴቶች ፈረንጅ ሊፈልጉ ይችላሉ ጣሊያናዊ እስራኤላዊ ሊፈልጉ እኔ ደግሞ አረብ ፈለኩበት ምንድነው አብልተውኝ በደንብ ተንከባከቡኝ በደንብ ሜካፕ አርገውኝ በደንብ ልብስ አልብሰውኝ መሆኑ ብቻ አይደለም ያንን የስጋዊ ህይወት እዚህ ጋር ነጥብ ልትጅልኝ የሚገባ ማለት ነው ፈልጊው አይደለም የምሰራው ቀጥታ ገንዘብ ለማግኘትና ከቤተሰቦቼ ተበሳጭቼ ተናድጄ እነሱንም ስለረበሽኩኝ ብዬ ነው ወጣሁት ስለወጣው ገንዘብ የለኝም የሚያስተዳድረኝ ነገር የለም ገንዘብ ለማግኘት ስሰራ ደግሞ እነሱ በትግል ነው ሌሎቹ ህብረተሰቦች ያንን ነገር የሚጠቀሙት ማለት እንዴት ነው ለምሳሌ 1000 ብር ከከፈሉሽ የ1000 ብር በቃ የሚያስገኝ የሆነ ግንኙነት መፍጠር ይፈልጋሉ ያ ነገር አልተመቸኝም አረብ ጋር እንደዚህ አይነት ነገር የለም እንደዚህ ማስቸገር አንቺ ከፈለግሽ በፍቃድሽ ነው ካልፈለግሽም ሁላ አተኝተው አብረው ያድራሉ ካንቺ ጋር ምንም ነገር ሳይነቁሽ ክፍያው አይቀርብሽም ገንዘብ ክፍያው አይቀርብኝም የኔ ትልቁ ነገር ጥሩ ስለታ ጥሎብሻል በደንብ ልዑልን ነፍሰ ጥሩ ሆኖ በነበርኩበት ሰዓት የሆነ አረብ ያቀ ነበር ሌላ አንቲ ምስኪና ብር ስለሌለሽ እኮ ነው ይሄንን ስራ መስራው እንጂ አንቺ እኮ እንደዚህ ምትወይ ሴት አይደለሽ በቃ ማፊ ሙሽክላ ማለት ችግር የለም ማለት ተረድቼሻለሁ ተኝ ከኔ ጋር ሳልፈቂ ግን ምንም ነገርኛ ሐራም ነው እርጉዝ ሴትኛ እንደዛ እናደርግም ሐራም ነው አለኝ በቃ ያስተኛኛል አድራለሁ ለ10 ቀናቶችም ይሆን ገንዘቤ ግን ይታሰብ ነበር $100 ነበር የሚሰጠኝ $100 ብታምኝም ባታምኝም ወደ ካሳንቺስ የነን ቪዲዮ ስታዩ ምን ተሰማችሁ እኔ ተሰማኝ ስሜት አለ እስኪ እናንተም ኮሜንት ላይ ምን እንደተሰማችሁ ብቻ አስቀምጡልኝ እስኪ እዛ እናውራ ተበየቀኑ ጥፍሬን ሞርድልኝና ቀለም ቀባልኛለሽ በጣም ነው ያዛገች እሱ ሳይንስ ደግሞ የትም ዞራ መጣ ማታ ማታ አግሬ ልጠብልኝ የምትለው ነገር አንተ ጥፍሮ እንዴት
አባቱ እንደሚያስጠላ የኔ ግራ ይሻል ባለፈው ደግሞ አክስቷ ቤት ሄደን ማለት ነው ያክስቷ ልጅ ዳይፐር ካልቀየርክ ምን ማለት ነው ልጅ ደግሞ ህፃን እንዳይመስል እንደዚህ ቆልቆል ቋላ ነጫባ አንድ ቀን ጸጉር በጣም ያስጠላል ግን ያህያ ግን የፈረስ ግን የሚመስለው የመግዲ ግን ነው የመግዲ ግን የመግዲ ግን የወለጫት ጸጉር ጸጉር አው ጸጉሯ ፌክ ነው በእናትህ እጄን ሳስገባው እንዴ ነው የሚወድቅብኝ ባለፈው መግዲ ጓደኛዋ ከጓደኛዋ ጋር ተኝቻለሁ እሷም ተብሳለች እንዴ እንጀራ ባለፈው መግዲ ዞራለች መግዲ ኮላ አባ ሞት አሁን ገባው እሺ ሆቴል ስንገባ ማወቅ ያለብን ነገርና አንተ የውቀት ጥግ ብሏል አንደኛ ብራዘር እንደገባ ሜኑ አስመጥተ እንዳረበኛ ጽሁፍ ከቀኝ ወደ ግራ ነው ማንበብ ያለብህ ከዋጋ ወደ ምግብ ምክንያቱም ተሳስተው ውድ ነገር ልታዝ ትችላለህ ሁለተኛ ደግሞ በስህተት ዱለት እንዳታዝ ያሁኑ ዱለት እዛ ከሚመጣልህ ኩሽናው ጋር ቢያጎርሱ ይሻላል አሁንማ ጭራሽ በሽሻ ቡሬ ሁሉ ማቅረብ ጀምሯል ለብላው ሳይሆን ላፈንደው ነው የምትለው ሶስተኛ ደግሞ ሁሌ ስትገባ የታንዛኒያውን ተሳቢ እንስሳ ኩችሜላ የሚባሉን ይዘገባ በልተ ጨርሰ አንድ ጉርሻ ሲቀረ ጠረጴዛው ላይ አርገ ው ያልከ ተቀውጠዋለ ብራዘር ከተባነነብ ግን ፈለጣውንም አጠባውንም ቻለው ዋው አይታችሁታል አይደል ቪዲዮን አይቼው በጣም ነው የወደድኩት እንደዚህ ስንሆን ነው የሚያምርብኝ አኛ የማናያችሁ እናንተ የምታዩ አንድ ቀን እንተያያለን እውነት ነው አንድ ቀን እንተያያለን ይሄ ማያሳይ መስታወት ውስጥ ቁጭ ያላችሁ ሰዎች እዛ ጋር ያላችሁ ሰዎች አንድ ቀን እንተያያለን ጓደኛዬ ጋር ደወልኩለት ከዛ አያነሳም ኦኬ አየው ጥጋቡን ስልኬን አያነሳም ብዬ ማሰብ እችላለሁ አንድ ግን አማራጭ አለኝ አላየውም ወይ የነዳ ይሆናል ብዬ ደግሞ ማሰብ እችላለሁ በር ላይ ስታገኛት ሰላም አላለችሽም እንዴት ብትንቀይ ነው ብለሽ ማሰብ ትችያለሽ ግን ደግሞ ደክሟት ይሆናል አሟት ይሆናል ባሏ እናዷት ይሆናል ብለሽ ፖዚቲቭ አድርጎ ለውጦ መቀየር ይችላል አሪፍ ፖይንት ነው አይደል? እዚህ ጋር ነው ጨዋታው ማለት ሁሉም ጨዋታ ያለው እዚህ ጋር ነው። በኔጌቲቭ መንገድ መረዳትም እንችላለን በፖዚቲቭም መረዳት እንችላለን። ስለዚህ እዚህ ጋር ነው ዋስተውለን ፖዚቲቭ ነው የሚሻለን ፖዚቲቭ ላይ ፎከስ ማድረግ ይኖርብናል። የሷ መልክልክል አንዱ ጥሬ አንዱ ብስል ጥሬውን ሳማስል ያርብኛል ብስል እባክ ፈጣሪ አድርግልኝ እኩል ግን እስኪ ሆነ እኩል እኔም ብዙ አልቸኩል ቸኩል ባዳችን በኩል የእጅም ባላዳም ያንሰኛል አቡቱቱ እንት እንደዛ ምትባል እኮ ልጅ እቺ ምታከል ልጅ አስሬ ልቀጣን ሰላሟን ከመንዘራተ ጌታ ሆይና እውነት ነው በቃ ራስንት ለበት ያቁስ አርፈሽ ቁጭ ትብርት ቤት እጅ እውነት ምን ልሳራ ገባቸው ልጅ እኛ ማናቀ ምን ልሳራ እንደገባቸው ዘመኑ ከፍቶላባት አንዷናታ እሺ ልደቷን ልታከብር አስቀያሚ ሰው የማያምር ሰው ልደቴ ላይ ማየት አልፈልግም ስትል ጓደኞቿ ተያዩና ምን አሏሉ አሁን ያለሷ እንዴት ነው ልደቱን እናከብረው አረ ማን ይከፈው አልገበልኝ አንዳንዱ ሼር ማለት ነው ቅድም አዛሌ ከፈልኩታ ይህ ጎዳኒስት ብሎ ተፋብኝ አዚያም ዝም አልኩት አንዳንድ ደግሞ ሰጥቶ ይቅናሻ ቢብሎ ራሴ እንዳሱ ይተወኛል ወደፊት ምን ሆነ ተልጋል ስራ ሰርቼ መኖር ነው ሌላ ምንም አልሆነም አሁን ምን ስራ ልታገኝ ትሰራለህ አንድ ነገር ስራ ካገኘው እሰራለሁ ያገኘሁት ወይ ጀምባ ዞራለሁ ወይ ሚስትሮ እሰራለሁ ሚስትሮ ሰርቼ ደግሞ ሲጠቅመኝ አንድ ከፍ ያለ ነገር ገዝቼ እሰራለሁ
እባካችሁ አንዳንድ ሰዎች ማድረግ ባንችል እንኳን ባሉበት ይወት አንኮነናቸው ይሄ ልጅ ፈልጎ አይደለም እዚህ ጋር የተገኘው ማለት ብንችል መርዳት ነው እንጂ መኮነን የለብንም ፈልጎት አይደለም ይሄ ልጅ እዚህ ጋር ያለው ለምን እዚህ ጋር እንደተገኘ እንኳን ተጠያቂ መሆን አይችልም እሱ በቃ ድንገት ነው እዚህ ቦታ የተገኘውና አትሊስት መርዳት ቢያቅተን እንኳን ምንም አንበላቸው በቃ እየኖሩት ነው ህይወታቸው ይሁን የማይሆን ቃል ብለን ልጆቹ አምሯቸው ይሄ አሁን በዚህ ድብዩ እንግዲህ አምሮ እስቲ የሆነ ነገር ይዟል እንደዚህ ሚሉኝ ሰዎች አሉ ጎዳኒስት ሚሉኝ ሰዎች አሉ ይያለ ነው ስለዚህ አትሊስት አፋችን እንኳን እንሰብስቦ ማድረግ ባንችል እንኳን ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስል ነበር እንዴት አገኛችሁት ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ቪዲዮ ላይክ ያላረጋችሁ ሁላችሁም ላይክ አድርጉ በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ እስከዛው ሰላማችሁን ያብዛው ቻው